ሰላም ጤና ይስጥልን እንደምን አላችሁ ክቡራትና ክቡራን ተመልካቾቻችን። እንግዲህ ዛሬ አዳዲስ ነገሮችን ወደ እናንተ ማቅረባችን እንቀጥለናል ማለት ነው። እንግዲህ በተከታታይ ይዘንላችሁ እንቀርባለን ማለት ነው። እንግዲህ ከሰኞ ጀምረን በተከታታይ ማቅረባችን ይታወሳል ማለት ነው። አሁንም ቢሆን ያልተቋረጡ ለሰኖችን ወደ እናንተ ለመስጠት ያው ዝግጅታችንን ጨርሰን እናንተን ነው የምንጠብቀው ማለት ነው። በሳምንት 3 ጊዜ እንግዲህ ለሰኖች ወደ እናንተ ይቀርባሉ ማለት ነው። ዛሬ ደግሞ በጠይቃችሁን መሰረት የ10ኛ ክፍል የ11ኛ ክፍል ኢኮኖሚክስ ወደ እናንተ ይዘላችሁ ቀርበናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ኦኬ በዛሬው ለሰን የምናየው እንግዲህ የ11ኛ ክፍል የመጀመሪያውን ዩኒት ይሆናል ማለት ነው። የመጀመሪያው ዩኒት የሚያጠናው ቲዮሪ ኦፍ ኮንሱመር ቢሄቨር ኤንድ ዲማንድስ ይላል። ስለዚህ ስለ ቲዮሪ ኦፍ ኮንሱመር ቢሄቨር ኤንድ ዲማንድስ ይሆናል ማለት ነው ቻፕተር የሚያጠናው። እንግዲህ ኢንትሮዳክሽን ለሰን አለ እዚህ ጋር እሱን ማየት እንችላለን ማለት ነው። ኮንሱመርስ አር ዋን ኦፍ ዘ ፎር ኢኮኖሚክ ኤጀንት ኢን ኢኮኖሚክ ሲስተም ይላል። ስለዚህ ኮንሱመሮች አንዱ የኢኮኖሚ ሲስተም ነው ማለት ነው ለየትኛውም ኢኮኖሚክ ፍሎ ማለት ነው። ሶ ዘ ሪሜኒንግ ኤጀንትስ አር ቢዝነስ ፈርምስ ገቨርንመንት ኤንድ ኢንተርፕረነር ናቸው። እነዚህ ሶስቱ ፈርሞች ናቸው ወይም ሶስቱ የኢኮኖሚክ ኤጀንቶች ብለን የምንጠራቸው ኮንሱመር በተጨማሪ ቢዝነስ ፈርምስ አለ፣ ገቨርንመንት አለ፣ ኤንድ ኢንተርፕረነርስ አሉ ማለት ነው። ሶ ዘ ኤጀንትስ ፕሪሲው ዜር ኦን ጎልስ ሶ የራሳቸውን ጎል ወይም አላማ ቢውልድ ያደርጋሉ ማለት ነው። ሶ ኮንሱመርስ ፎር ኢንስታንስ ኤም ቱ ማክሲማይዝ ሳቲስፋክሽን ፍሮም ዋት ዘይ ኮንሱም ጊቭ ዜር ሊሚትድ ሪሶርስስ። ሶ ኮንሱመሮችም የራሳቸውን የሆነ ወይም የራሳችን የሆነ ማክሲማይዝ ሳቲስፋክሽን ሊኖረን ይገባል ወይም ልናደርግ እንችላለን ማለት ነው። So in this section we study the classification, maximization behavior of software representative consumers with the predefined assumption to shape the behavior of agents ይላል። We start the analysis by reviewing the cardinal utility theory followed by the derivation of the demand curve. The next activity is the study of consumers behavior using ኦርዲናል ዩቲሊቲ ቲዮሪ። ስለዚህ በባለፈው ለሰን እንግዲህ 10 እና 9 ያክል በአዲሱ ካሪክለም መሰረት ማለት ነው የተወሰኑ ቲዮሪዎችን ለማየት ያው ሞክራቸዋል ነው የሚለው። ስለዚህ ያን መሰረት በማድረግ ነው ይሄኛው ለሰን ያው ክራፍት የሆነው ማለት ነው። ስለዚህ የ9 እና 10ን መከታተል አስፈላጊ ነው ማለት ነው። So the key task in this unit is to study how representative consumer makes the final consumption decision. ስለዚህ በዚህ ለሰን የምናየው ምንድነው how representative consumer ወይም እንግዲህ እዚህ ጋር ኮንሱመር የምንለው የኤንድ ባየርስ ኦፍ ፕሮዳክቶች ወይም ሸማቾች ብለን ልንጠራው እንችላለን። ይሄኛው ፕሮዳክቱን የሚገዛ ሰው ኮንሱመር ነው ማለት ነው። ሶ በዚህ ለሰን ውስጥ የምናየው how representative consumer makes the final consumption of decision and choice from the ኦልተርናቲቭ ኮምቢኔሽን ኦፍ ጉድስ ኤንድ ሰርቪስስ ማለት ነው። ስለዚህ ምርትና አገልግሎቶችን መርጦ እስከሚገዛ ድረስ ያሉትን ፕሪፈረንሶች ወይ ምርጫዎች ሁሉ እናያለን ማለት ነው። this will able to identify the quantity of goods and service that the consumer would buy and indicate to corresponding best utility. In the latter part of this unit we will learn about responsiveness of the optional combination of goods to change their either the price or the income of the consumer. This consists post optimization analysis. So learning outcomes at the end of this lesson you will be identify the between cardinal and ordinal utility approaches ማለት ነው። ስለዚህ ሁለት አይነት አፕሮቾች አሉ፣ ካርዲናል እና ኦርዲናል ዩቲሊቲ አፕሮቾች። እነዚህን እንለያለን ማለት ነው። define the concept of indifferent set curve and map and the theory of ordinal utility determine the optimum of the consumer using the ordinal utility approaches ማለት ነው። ኬይ ፖይንቶች አሉ። ዩቲሊቲ፣ ኢንዲፈረንስ ከርቭ፣ በጀት ላይን፣ ኮንሳምፕሽን ኦፕቲመም እና ዲማንድ ከርቭ የዚህ ለሰን ኦብጀክቲቮች ናቸው ማለት ነው። በቀጥታ ወደ ለሰኑ ነው የምናልፈው ማለት ነው። ኦኬ እዚህ ጋር እንግዲህ ምንድነው ዩቲሊቲ ይላል። ዩቲሊቲ ማለት ምን ማለት ነው? ዩቲሊቲ ሪፈርስ ቱ ዘ ሌቨል ኦፍ ሳቲስፋክሽን ኦር ሃፒነስ ዛት ኮንሱመርስ ኦር ኤንድ ባየርስ ጌት ፍሮም ዘ ኮንሳምፕሽን ኦፍ ጉድስ ኤንድ ሰርቪስ። ስለዚህ እዚህ ጋር ዩቲሊቲ የምንለው ምንድነው? ኢት ሪፈርስ ቱ ዘ ሌቨል ኦፍ ሳቲስፋክሽን ነው ማለት ነው። እርካታ ነው ወይ ፕሌዠር ነው ኦር ሃፒነስ ኦር ሳድነስም ሊሆን ይችላል። ዛት ኮንሱመርስ ጌት ፍሮም ዘ ፕሮዳክትስ ከፕሮዳክቱ ከምርቱ ወይም ከተጠቀምነው ፕሮዳክት የምናገኘው ሌቨል ኦፍ ሳቲስፋክሽን ወይም የሚሰጠን እርካታ ምን ብለን እንጠራዋለን? ዩቲሊቲ ብለን እንጠራዋለን ማለት ነው። ሌላው ካርዲናል ዩቲሊቲ ቲዮሪ ኢዝ ቤዝድ ኦን ዘ ሜዠርመንት ኦፍ ዩቲሊቲ ኦር ሳቲስፋክሽን ኢን ዘ አብሶሉት ነምበር። አሁን
ባለፈው ያው ኦርዲናል ዩቲሊቲ ለማየት ሞክረናል። ያው 10ኛ ክፍል በነበረው ለሰን ማለት ነው። እንደግመዋለን አሁንም። ሶ ካርዲናል ዩቲሊቲ የምንለው ምንድነው? ሜጀርመንትስ ኦፍ ዋት ዩቲሊቲ ነው ኢን ተርምስ ኦፍ አብሶሉት ነምበር በቁጥር ልንገልጸው የምንችል ዩቲሊቲ ነው ማለት ነው። ኦኬ ሌላው ሪቪው ዘ ካርዲናል ዩቲሊቲ አፕሮች እሱን ሪቪው እናደርጋለን። ቲዮሪ ኦፍ ኮንሱመር ቢሄቪየር ዋናው የዚህ ቻፕተር ርዕስ ነው። በአጠቃላይ ማርጂናል ዩቲሊቲ የምንለው ምንድነው? እዚህ ጋር ማርጂናል ዩቲሊቲ ኢዝ ዘ ቶታል ኦር ዘ አዲሽናል ሳቲስፋክሽን ዛት ኮንሱም ጌትስ ቢኮዝ ኦፍ ዋት ቼንጂንግ ኮንሰምፕሽን ባይ ዋን ዩኒትስ። ስለዚህ ማርጂናል ዩቲሊቲ የምንለው is addition satisfaction that consumer gets because of changing consumption by one unit። አንድ ፕሮዳክት ገዝቶ ሌላ እሱን ኮንሱም አድርጎ እንደገና ሌላ አዲስ ፕሮዳክት ወይም ተጨማሪ ፕሮዳክት ገዝቶ ወይም ሸምቶ የሚያገኘው ዩቲሊቲ ነው። አዲሽናል ሳቲስፋክሽን ነው። የሆነ ፕሮዳክት እየጨመረ ነው። ለምሳሌ የሆነ ካፕ ኦፍ ቲ ወስደን ከሆነ ድጋሚ ሌላ ካፕ ኦፍ ቲ የምናዝ ከሆነ ወይም እንጠጣ ከሆነ አሁን ማርጂናል ዩቲሊቲ እንለዋለን ማለት ነው። አዲሽናል ሳቲስፋክሽን ነው ማለት ነው። it is what an extra utility due to the change in consumption። ስለዚህ an extra utility ነው due to change in consumption ፕሮዳክቱን በምንጠቀምበት ሰዓት የምንቀይረው ወይም የምንጨምረው ነገር ነው ማለት ነው። ከአንድ ወደ ሁለት ከሁለት ወደ ሶስት አይነት ነው። so the law of dimensioning marginal utility says that the law of marginal utility says that or the law of dimensioning marginal utility says that an amount of goods consumed increase የምንጠቀመው ፕሮዳክት በምንጨምርበት ሰዓት the marginal utility goods will be decrease ያደርጋል ማለት ነው። ስለዚህ ፕሮዳክቱን በምንጨምርበት ሰዓት ኮንሱም የምናደርገው ፕሮዳክት በምንጨምርበት ሰዓት ማርጂናል ዩቲሊቲ ይሆናል ዲክሪዝ ያደርጋል ማለት ነው፣ ይቀንሳል ማለት ነው። ለምሳሌ አንድ ፕሮዳክት በምንጠቀምበት ሰዓት ለምሳሌ ቡና እንበል፣ ለምሳሌ እንውሰድና ቡና እየጠጣን ነው እንበልና አንድ ቡና ስንጠጣ ዩቲሊቲያችን ሃይ ነው የሚሆነው ማለት ነው። ፈልገን ነው የምንጠጣው ሊሆን ይችላል ማለት ነው። ስለዚህ ሁለተኛ ቡና ስንጨምር ማርጂናል ዩቲሊቲ ምን እያደረገ ይመጣል? እየቀነሰ ይመጣል ማለት ነው። ሶስተኛ ቡና የምንጨምር ከሆነ ጭራሽ ሳቲስፋክሽን ላይኖረው ይችላል ማለት ነው። አራተኛ ቡና የምንጨምር ከሆነ ሜቢ ወደ ህመም ሁላ ሊቀየር ይችላል ማለት ነው። ስለዚህ ፕሮዳክቱ በሚጨምርበት ሰዓት ማርጂናል ዩቲሊቲ ምን እየሆነ ይመጣል? እየቀነሰ ይመጣል ማለት ነው። ሌላው ኮሞዲቲስ አር ዲዛይርድ ቢኮዝ ኦፍ ዜር አቢሊቲ ቱ ሳቲስፋይ ዋንትስ። ኮሞዲቲስ አር ዲዛይርድ ናቸው ቢኮዝ ኦፍ ዜር አቢሊቲ ቱ ሳቲስፋይ ዋንትስ። ጉድስ ኤንድ ሰርቪስስ ሃውኤቨር ዲፈር ኢን ዜር አቢሊቲ ቱ ሳቲስፋይ ዋንትስ። ስለዚህ ምርትና አገልግሎቶችን ሳቲስፋይ የማድረግ እንትናቸው የተለያዩ ናቸው። ፎር ኤግዛምፕል ኢንዲቪጁዋል ሜይ ቾይስ ኮፊ ራዘር ዛን ቲ። አንዱ ሜቢ ቡና ከሻይ ሊመርጥ ይችላል። አናዘር ፐርሰን ሜይ ቾይስ ቲ ራዘር ኮፊ፣ ሌላኛው ደግሞ ሻይ ከቡና ሊፈልግ ይችላል። ቦዝ ኮንሱመርስ but both consumers will derive some level of satisfaction by consuming the goods they have choice። ስለዚህ ሁለቱም የመረጡትን ፕሮዳክት ይጠቀማሉ። ስለዚህ ሳቲስፋክሽን ያገኛሉ ማለት ነው፣ በመረጡት ልክ ማለት ነው። given any two consumption bundles the consumer can compare the decide that one consumption bundle is better than others or they lead to some satisfaction. The consumer is expected to ስቴት ሀር ኦር ሀር ፕሪፈረንስ። ስለዚህ ኮንሱመሮች የራሳቸው ምርጫ ወይም ፕሪፈረንስ ሊኖራቸው ይገባል። አሲሳይ ግሬድ 10 ይላል። እንግዲህ 10ኛ ክፍል እንዳየነው ነው። እናንተ እንግዲህ በዚህ ሰዓት 10ኛ ክፍል ሳንማር ነው ያለፍነው ማለት ነው። ኤኒው ዞር ብለን ማየት እንችላለን። በዚህ ቪዲዮም ማየት ትችላላችሁ ማለት ነው። ሶ ኢን ግሬድ 10 ካርዲናል ዩቲሊቲ አሲዩም ዛት ዩቲሊቲ ኢዝ ሜዠረብል። ካርዲናል ዩቲሊቲ ምንድነው የሚለው? ሜዠረብል ናቸው ኢን አብሶሉት ካርዲናል ነምበርስ 1 2 3 4 5 እያልን በቁጥር ነው የምንገልጻቸው ማለት ነው። ሶ ዞስ ዩኒት ኢዝ ኮልድ ዩቲሊቲስ ብለን እንጠራቸዋለን። ዩኒት ምን ብለን እንጠራዋለን? ዩቲሊቲስ ብለን እንጠራዋለን ነው። we use the concept of marginal utility which is an extra utility or satisfaction from new consumption to show the consumer optimum ማለት ነው። ኦኬ ሌላው ምንድነው እዚህ ጋር the consumers face limited money income and his shows the scarcity of resource and his choice is mandatory። ስለዚህ በየትኛውም ፐርፎርማንስ ሊሆን ይችላል፣ በኢንካምም ሊሚትድ ሊሆን ይችላል፣ በሌቭል ኦፍ ሳቲስፋክሽን ሊሆን ይችላል፣ በስካርሲቲ ኦፍ ሪሶርስም ሊሆን ይችላል። ስለዚህ ቾይስ ማንዳቶሪ። ስለዚህ አንድ ፕሮዳክት መምረጥ ግዴታ ነው ማለት ነው። we want to find the best choice for the consumers። ስለዚህ ቤስት ቾይስ ሊኖረን ይችላል። and this is defined by the point at which the marginal utility ratio for any two goods equal the price ratio and the consumption spend his or income entire income. Alternatively you can state that the consumers
the consumers is a point where marginal utility per money spent is sum for all commodity and income equal expenditure ማለት ነው። ስለዚህ ለምሳሌ ሳፖዝ the consumer consume to product X እና product Y ቢገዛ at the optimum point, so marginal utility of product X over marginal utility of product Y is equal to price of X over manual price of Y ይሆናል ማለት ነው። or the marginal utility of product X over price of X equals to marginal utility of product Y over price of Y, and income is equal to what? Expenditure ብለን እንጠራዋለን ማለት ነው። so ይህም ዲማንድ derivation of demand curve ይላል ቀጣይ ለሰናችን። based on definition for consumption optimum we can derive the demand curve for consumers. The derivation of demand curve is based on the concept of what? dimensioning ነው። ማርጂናል ዩቲሊቲዝ ዲስከስ ኢን ፕሪቪየስ ግሬድ ባለፈው ግሬድ ላይ አብዛኛው እንግዲህ የባለፈው ግሬድ ሪፈረንስ ያደርጋል። ቀጣይ የ9 እና 10ን ያው ብዙ ቢሮዎች በሚለቀቁበት ሰዓት ማየት እንችላለን ማለት ነው። ስለዚህ እነሱንም በማየት ከርቦችንም እንደዚሁ ማየት እንችላለን። እዚህ ጋር ብሬንስቶርሚንግ አክቲቪቲ አለ። በነገራችን ላይ አክቲቪቲዎቹን ለየብቻ እንሰራና ማተር ኦፍ ካልኩሌሽን የሚፈልጉትን በቪዲዮ ስለምንሰራላችሁ ችግር የለም። አሲዩም ዛት ፌኔት ሃዝ ዲሳይድድ ቱ ኢንክሪዝ ዘ ኮንሰምፕሽን ኦፍ ቲ ፍሮም ሄር ከረንት አማውንት ኦፍ 4 ዩኒት ቱ 5 ዩኒትስ. If the total utility of the FENET gets from increasing our consumption increase from its previous value of 40 utilities to 50 utilities, what is the amount of marginal utility that she gets from fifth cup of the tea? ከአምስተኛው ምርጫ ወይም ከአምስተኛው ካፕ ኦፍ ቲ ያገኘችውን ማወቅ እንችላለን ማለት ነው። ስለዚህ ዲክሪዝ ነው የሚያደርጉት ማለት ነው። እነዚህን በካልኩሌሽን መንገድ እንሰራቸዋለን ማለት ነው። ሶ ቀጥታ ወደ ምንድነው የምናልፈው ማለት ነው? ወደ ፕሪፈራንስ እንሄዳለን ማለት ነው። ፕሪፈራንስ ማለት ምንድነው? እዚህ ጋር ምርጫ ማለት ነው፣ ወይም ለፕሮዳክቱ ለምንገዛው ነገር ፍቃድ መስጠት ማለት ነው። ፕሪፈራንስ እዚህ ጋር ፕሪፈራንስ ማለት ወይም ምርጫ ወይም ፕሮዳክቱ መፍቀድ ማለት ነው፣ መምረጥ ነው። ስለዚህ ፕሪፈራንስ ኢዝ ሲምፕሊ ዘ አቢሊቲ ኦፍ ኮንሱመር ቱ ስቴት ኦፍ ኤክስፕረስ ቾይስ ጊቨን ኦልተርናቲቭስ። ለምን የምንፈልገው ፕሮዳክት ለመግዛትም ሆነ ለመጠቀም ፍቃድ መስጠትና ለመግዛት ዌሊንግ መሆን ማለት ነው። ኢፍ ዘ ኮንሱመር ፌስ ቱ ኮንሳምፕሽን በድልስ ሳይሳት ኤክስ ኤንድ ዋይ ስሪ ቲንግስ ሜይ ሀፕን። ሶስት ነገሮች ሊከሰቱ ይችላል። ምንድናቸው? አንደኛ ሂ ኦር ሺ ሜይ ፕሪፈር ኤክስ ቱ ዋይ፣ ከኤክስን ከዋይ ሊመርጥ ይችላል። ኤንድ ዋይን ከኤክስ ሊመርጥ ይችላል። ስለዚህ ኤክስ ሊመርጥ ይችላል ከዋይ ኤክስን፣ ወይም ዋይን ከኤክስ ኤክስን ከዋይ ሊመርጥ ይችላል። አንዱን ፕሮዳክት ይችላል። ኦር ጌት ሳም ሌቭል ኦፍ ሳቲስፋክሽን ፍሮም ቦዝ ኤክስ ኤንድ ዋይ። ዘ ፈርስት ኬስ ኢዝ ዌር ዘ ኮንሱመር ፕሪፈር ኤክስ ቱ ዋይ ኤንድ ዊ ካን ራይት ኢት ኤክስ ኢዝ ግሬተር ዛን ዋይ ማለት እንችላለን። ፕሪፌር ካደረግን ከመረጥን በኋላ ብዙ ፐርፎርማንሶች ካየን ኤክስ ከዋይ ይበልጣል። ዘ ሰከንድ ኬዝ ሰከንደኛው ሁለተኛው ምክንያት ሊሆን ይችላል። ምን ይላል? ኮንሱመር ፕሪፈር ዋይ ቱ ኤክስ፣ ዋይን ከኤክስ አብልጦ ሊመርጥ ይችላል። ስለዚህ ምን ብለን እንጽፋለን ወይም ምን ብለን ዲሳይድ እናደርጋለን? ዋይ ከኤክስ ይበልጣል ማለት ነው። when the consumers gets some level of satisfaction from any two consumption of goods, we say that the consumer is indifferent between the two goods or is unable to make choice of one good or others. This case is written x is similar to y. ስለዚህ ተመሳሳይ ከሆነበት x ከy ጋር ተመሳሳይ ነው ሊል ይችላል ማለት ነው። when a consumer prefer consumption በድል x to በድል y, it means that x በድል gives the consumer higher utility than the y. ስለዚህ xን ከመረጠ የx ዩቲሊቲ ወይም የኤክስ ዩቲሊቲ ወይም የኤክስ ቫልዩ ወይም የኤክስ ሳቲስፋክሽን ከዋይ ይበልጣል ማለት ነው። ሶ በንድል ኤክስ ኢዝ ፕሪፈርድ ቱ ዋይ ኢዝ ኢፍ ዘ ዩቲሊቲ ኦፍ ኤክስ ኢዝ ግሬተር ዛን ዩቲሊቲ ኦፍ ዋይ ሲሆን ነው ማለት ነው። ሌላው ኦርዲናል ዩቲሊቲ አፕሮች አግሪ ዛት ዩቲሊቲ ካንኖት ቢ ሜጀርድ ኢን ካርዲናል ነምበርስ አዝ ሳች አዝ ባይ ካርዲናሊስት አፕሮች። እንግዲህ ኦርዲናል ዩቲሊቲ የሚለው ምንድነው? ዩቲሊቲን መለካቶች አንችልም፣ ሜጀር ልናደርጋቸው አንችልም ነው የምለው። ይሄኛው የኦርዲናሪ ዩቲሊቲ ቲዮሪ ነው። ኮንሱመር ኢዝ ኤክስፔክትድ ቱ ራንክ ዲፈረንት ኮንሰምፕሽን ባንድልስ አኮርዲንግ ቱ ሂዝ ሀር ፕሪፈረንስ። በምርጫ ነው እንግዲህ ሊወስኑ የሚችሉት ማለት ነው። ኦርዲናሪ ዩቲሊቲ ኮንሴፕት ኢዝ ቤዝድ ኦን ዘ ፋክት ዛት ሜይ ኖት ቢ ፖሲብል ፎር ኮንሱመር ቱ ኤክስፕረስ ዘ ዩቲሊቲ ኦፍ ቫሪየስ ኮሞዲቲስ ዛት ዘይ ኮንሱም ኢን አብሶሉት ተርም ላይክ 1 2 utilities 0 utilities, but it is always possible for the consumption to express the utilities of in relative terms. Consumers would also be able to rank community in the order of their preference.
አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ እያልን ልንቀጥል እንችላለን ማለት ነው። the utility approach is based on the same assumptions. We use indifference curve or ICS indifference curve to show satisfaction level of consumptions. Indifference curve are logs of a point showing alternative combination of two goods leading to the same utility of satisfaction. We will study property of indifference curve in the next section after we decide assumption using the approach. ስለዚህ ቀጣይ የኦርዲናል ዩቲሊቲ ቲዎሪዎችን ካየን በኋላ ከርቦችን ዲስከስ እናደርጋለን ማለት ነው። ለዛሬው እዚህ ጋር ላይ ይበቃናል። ኔክስት ደግሞ the assumption of ordinal utility theory ይዘላችሁ እንቀርባለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ